ሃይ እንዴት ናችሁ? በዛሬም ኤፒሶድ የተገናኘ ነው እንግሊሽ ፎር ኢትዮጵያ ነው። ሶ የተለያዩ ዲያሎጎችን ይዘንላችሁ መተናል። ቀን በቀን ህይወታችን ላይ የምናረጋቸውን ዲያሎጎች እንዴት በቀላሉ በእንግሊዘኛ ማድረግ እንችላለን የሚለውን ነው ይዘንላችሁ የመጣ ነው። ለቻናላችን አዲስ ሆናችሁ እንግሊዘኛ ከኛ ጋር መማር ለምትፈልጉ ሰብስክራይብ፣ ላይክ እና ሼር አድርጉን። ሶ እንድንሰራ የምትፈልጉት ወይም ደግሞ በምን ዙሪያ እንግሊሽ ላይ ፎከስ እንድናደርግ እንደምትፈልጉ ኮሜንት ላይ ጻፉልን። ሶ የዛሬ ኤፒሶድ ሞር ፎከስ ያደረገው ዲያሎግ ላይ ነው። አንድ አካባቢ ሄደን ምን አይነት ዲያሎግ ማድረግ እንዳለብን ለምሳሌ ሬስቶራንት ሊሆን ይችላል፣ ጸጉር ቤት ሊሆን ይችላል፣ ጋዝ ማደያ ሊሆን ይችላል። ምን አይነት አሁን ኮንቨርሴሽናችን ላይ አሁን የሆነ ነገር ለመጠየቅ ምን ማለት እንዳለብን በቀላል መንገዱ ወይም ደግሞ ሲምፕል ሜተድ ነው ይዘንላችሁ የመጣ ነው። ሶ የመጀመሪያው ሬስቶራንት ነው። ሶ አብዛኛውን ጊዜ ሬስቶራንት ውስጥ ስንገባ በእንግሊዘኛ እንዴት ነው አፕሮች ማድረግ የምንችለው? ኢንተርናሽናል የሆኑ ቦታዎች ላይ ሄደን ሊሆን ይችላል፣ ከኢትዮጵያ ውጪ ትራቨል አድርገን ሊሆን ይችላል። መጀመሪያ ፈርስት ቲንግ ፎርማል ለመሆን መሞከር አለብን እና ከዚህ በፊት ኤፒሶዶች ላይ እንዳየነው ፎርማል ለመሆን ይሄ ፕሊስ የሚለው ወርድ፣ ሄሎ የሚለው ወርድን የምንጠቀመው ሞር ፎርማል እና ፖላይትነታችንን ለመግለጽ ነው። ሶ ሄሎ አይ ውድ ላይክ ቱ ኦርደር ፕሊዝ ስንል አይ ውድ ላይክ ቱ ኦርደር ብቻ ብንል እንችላለን፣ ግን ፖላይትነታችንን ሪስፔክት ለዛ ዌይትረስ ወይም ለሚያስተናግደን ሰው ፖላይት ወይም ደግሞ ሪስፔክት ለመስጠት የምንጠቀማቸው ነገሮች ናቸው። ፕሊስ የሚለውን ወርድ አብዛኛውን ቦታ የማናቀው ቦታ ስንሄድ ስፔሻሊ የማናቀውን ሰው ስናናግር መጠቀም ይኖርብናል፣ ሪስፔክት ለማሳየት ማለት ነው። ኢንፎርማል ንግግሮችን ብዙ ጊዜ ከጓደኛ ጋር ከምንተዋወቀው ሰው ጋር ነው መጠቀም ያለብን። ሶ what is the special today ልንል እንችላለን። የዛሬውን ስፔሻል ንገረን ወይም ንገሪኝ ሊሆን ይችላል። can I have the menu please? ሜኑን ልሰጠኝ ወይም ልሰጪኝ ትችያለሽ? እባክሽ፣ እባክህ። ሶ መጨረሻ ላይ ደግሞ ኦርደር ስናደርግ I will have the green salad and the diet coke. ሶ ግሪን ሳላድ እና ዳይት ኮክን እሱን ኦርደር እንዳረኩኝ ነው የሚያሳየው። I will have the green salad and diet coke ስንል ማለት ነው። ሶ ወይም ደግሞ I will have the pizza and my friend here will have a burger. ሶ ለሌላም ሰው ኦርደር እያደረግን ከሆነ መጀመሪያ አይ ብለን ስለራሳችን I will have ይሄንን ምግብ፣ ከዛ this person ወይም ደግሞ my friend here will have ብለን ሌላ ምግብ ለዛኛውም ሰው ልናዝ እንችላለን ማለት ነው። ምክንያቱም ብዙ ጊዜ አንድ ሰው ነው ኦርደር የሚያደርገው፣ ወይም ደግሞ ለዛ ሰው እድል መስጠት እንችላለን። I will have the pizza and my friend here ብለን ለዛ ሰው እድል እንሰጥና ያ ሰው የሚፈልገውን ነገር ኦርደር ያደርጋል ማለት ነው። ሶ ኢንኬዝ ደግሞ አንዳንድ ችግሮች ሬስቶራንት ላይ ካያችሁ can I talk to the manager ብላችሁ ማናጀሩን ማናገር ትችላላችሁ ማለት ነው። ከዛ መጨረሻ ላይ ተስተናግዳችሁ ጨርሳችሁ ሂሳባችሁን ለማወቅ please bring me the bill ትላላችሁ። ሂሳብ አምጣልኝ ወይም ሂሳብ አምጪልኝ እንላለን ማለት ነው። ሶ አጠቃላይ እዚህ ጋር የገለጽናቸውን ሞር ፖላይትነት ወይም ደግሞ ሪስፔክት የሚጠይቁ ወርዶችን በመጠቀም በፎርማል ዌይ እንዴት መስተናገድ እንደምንችል ነው ያየነው። ሶ ኔክስት ምን አለን? ጋዝ ስቴሽን ውስጥ ጋዝ ስቴሽን ጋዝ ለመቅዳት መኪና ይዘን ሄደን ምን አይነት አፕሮች ማድረግ እንዳለብን ነው። ሶ ቤዚክ የሚባሉትን ወርዶች ነው ምንድነው ቤዚክ የሚባሉ ኮንቨርሴሽኖችን ነው በአሁኑ የምናየው። ማለት ፎር ቢጊነር ስለሆነ እየሰራን ያለ ነው። ለምሳሌ እኔ እንደ ኢትዮጵያ ሰው የመግባቢያ ቋንቋ አማርኛ ነው። የሆነ ሰዓት ላይ ከኢትዮጵያ ውጪ በመሄድ ሰዓት በምድር ምግባባው ኢንተርናሽናል የሆነ ላንጉዌጅ እንግሊዘኛ ነው። ሶ ኢንተርናሽናል የሆነ ላንጉዌጅ እንግሊዘኛ ስለሆነ ኦር የሆነ ነገር ስንጠይቅ ሞር የምንጠቀማቸው ነገሮች ሲምፕል የሆኑ ናቸው። ቤዚክ የሆኑ ነገሮችን አውቀን ነው ወደ ኮምፕሌክስ ነገሮች የምንመጣው። ሶ አሁን ለምሳሌ ጋዝ ስቴሽን ሄደን I would like a full tank please ካልን ፉል አርግልኝ፣ ኢትዮጵያ ውስጥ ፉል አርግልን እንለለ ምንድነው? አሁን ለምሳሌ የኛ ምንድነው ነዳጃችን ምን ያህል እንደደረሰ ባናቅም
ለዛ ሰው ሄደን ፉል አድርግልን ስንል ራሱ ስለሚያውቀው like full ሲሆን ስለሚያውቀው I would love or I would like a full tank ካልን ራሱ አቋርጦ ከዛ ቢላችንን ወይም ሂሳባችንን ፕራይሱን ይነግረናል ማለት ነው ሶ ፉል ታንክ ብዙ ጊዜ ፉል ታንክን I would like a full tank please ካልን ፉል አድርጎ ከዛ ሂሳባችንን እንዲነግረን የምንጠቀምበት ሴንቴንስ ነው I would like a full tank please ሶ አንዳንዴ ደግሞ ስፔሻሊ ሌላ ቦታ ሄዳችሁ የተለጠፈውን ካላነበባችሁ ወይም ደግሞ የቱ ጋር እንዳለ ማየት ካልቻላችሁ how much is 1 liter fuel ብለን መጠየቅ እንችላለን 1 ሊትር ስንት ነው ብለን ሂሳባችንን ለማወቅ ወይም ደግሞ እኛ ምን ያህል አፎርድ እንደምናደርግ ማወቅ እንችላለን ወይም ደግሞ እኛ ማባዛት ማንችልበት ኬዝ ውስጥ ከሆነን ደግሞ can you tell me how much 20 liter of a fuel is ትላላችሁ 20 ሊትር ስንት ነው ብለን ጠይቀን ከዛ በኋላ ያንን ነዳጅ ማስሞላት እንችላለን ማለት ነው so these are the basic ወይም ደግሞ simple የምንላቸው ናቸው I would like a 20 liter of fuel please I would like a 10 liter of fuel please ብለን በሊትር መግለጽ እንችላለን ወይም ደግሞ በብሩም I would like a fuel of 200 ብር ካፓሲቲ ማለት እንችላለን በ200 ብር የሚችለውን ያህል ቅዳልኝ ሙላልኝ ማለት እንችላለን so next ባንክ ላይ ብዙ ጊዜ ትራንዛክሽን የሚፈጸመው ባንክ ነው so ቤዚክ ብለን የምናስባቸው እዚህም ላይ ለኮንቨርሴሽን ቤዚክ ብለን የምናስባቸው ምንድነው ሰው ባንክ ሲሄድ ለሶስት ነገር ነው ማለትም ኮመን ናቸው ተብሎ የሚታሰበው ሶስት ነገር ነው አንደኛ ዲፖዚት ለማድረግ ክሬዲት ለመውሰድ ትራንስፈር ለማድረግ ወይ ደግሞ ብር ለመውሰድ ሶ ያስቀመጠውን ብር ለመውሰድ ሊሄድ ይችላል ብር ለማስቀመጥ ሊሄድ ይችላል ብድር ሊወስድ ክሬዲት ሊሄድ ይችላል ለሌላ ሰው ትራንስፈር ሊያደርግ ሊሄድ ይችላል ሶ ለምሳሌ ዲፖዚት ለማድረግ ሲፈልግ hello I would like to make a deposit please ብለን ከዛ በኋላ ያለውን ዋጋ ቀጣይ የሚመጡ ሴንቴንሶች ላይ መነጋገር እንችላለን in another way ደግሞ hello I would like to take a credit please so ስንት ብር ነው የምትፈልገው የሚለውን ኮንቨርሴሽን ከዛ ቀጣይ የሚመጣ ይሆናል hello I would like to make a transfer please so ከማን ወደ ማን ነው የትኛው ፔፐር ነው ለትራንስፈር የሚሆነው የሚለውን እዛ ያሉት ሰዎች ይወስኑታል ማለት ነው so ብዙ ጊዜ ኢንተርናሽናሊ ቤዚክ የሚባሉ ዲያሎጎችን ወይም ኮንቨርሴሽኖችን ለመስራት ነው ይሄንን ኤፒሶድ የሰራ ነው so next ላይ more ዘልቀን አይተን more deep የሆኑ ኮንቨርሴሽኖችን ይዘንላችሁ እንመጣለን so ለቻናላችን አዲስ ሆናችሁ subscribe like እና share አድርጉን thank you for watching